የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩ መረጃ ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አሜሪካ፣ ሩሲያ፣ ቻይና ዓለምን በበላይነት ለመምራት የሚያደርጉት ፍልሚያ ብሶበት ቀጥሏል። የሶስቱ የዓለማችን ልዕለ ኃያል ሀገራት በፈርጣማ ኢኮኖሚያቸው የሚደገፈው ኃያል ጦራቸው ከመቼውም ጊዜ በላይ አስፈሪ እየሆነ እንደመጣ ተገልጿል። ሶስቱ ሀገራት በዓለም ወታደራዊ አቅም ምዘናው ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። በቴክኖሎጂ በተራቀቀ የጦር መሳሪያ ረገድም እነዚህ ሶስት ሀገራት የሚፎካከራቸው እንደሌለም የወታደራዊ ተንታኞች አረጋግጠዋል። አሜሪካ፣ ሩሲያ፣ ቻይና በኒውክሌር መሳሪያ ብዛትም ከአንደኛ እስከ ሶስተኛ ያለውን ደረጃ መያዛቸውን በቅርቡ በወጣ አንድ ጥናት ይፋ ተደርጓል። በኒውክሌር ቦምብ ሩሲያ የበላይነቱን ወስዳለች። የፑቲን ሩሲያ 6100 የኒውክሌር መሳሪያ እንዳላት ተረጋግጧል። ተቀናቃኝ አሜሪካ 5500 የኒውክሌር መሳሪያዎች እንዳላትም ይፋ ተደርጓል። ቻይና ከሁለቱ ኃያላን ተበልጣ በሶስተኝነት ደረጃ የተቀመጠች ሲሆን 300 የሚጠጋ የኒውክሌር መሳሪያ አላት ተብሏል። በአሁኑ ወቅት ዓለም ላይ 9 የኒውክሌር መሳሪያ የታጠቁ ሀገራት ያሉ ሲሆን በእነዚህ ሀገራት እጅ 14000 የሚጠጋ የኒውክሌር መሳሪያ ይገኛል። ከዚህም ውስጥ 11600 ኒውክሌር የሚገኘው በሩሲያና አሜሪካ እጅ መሆኑ ተገልጿል። ምንም እንኳን ጥናቱ የቻይና የኒውክሌር መሳሪያ ብዛት 300 ብቻ እንደሆነ ቢገልጽም የቻይና ሚዲያዎች ግን አገሪቱ 1000 የሚጠጋ ለጥቃት ዝግጁ የሆኑ የኒውክሌር መሳሪያዎች እንዳላት እየገለጹ ይገኛል። ሶስቱ ሀገራት በጦር መሳሪያ የሚያደርጉት ፉክክር ከመቼውም ጊዜ በላይ አስፈሪ ደረጃ ላይ እንደሚገኝ ወታደራዊ ተንታኞች አስታውቀዋል። ሀገራቱ ከመቼውም ጊዜ በበለጠ ለጦር ግንባታ ከፍተኛ በጀት መድበዋል። በቅርቡ በወጣ አንድ ሪፖርት የኒውክሌር መሳሪያ የታጠቁ ሀገራት ለጦር ግንባታ በታሪክ ትልቅ የተባለው ወጪ አውጥተዋል። በዚህም አሜሪካ፣ ሩሲያና ቻይና ከፍተኛ ወጪ በማውጣት ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። አሜሪካ፣ ሩሲያ፣ ቻይና የኒውክሌር መሳሪያ የሚሸከሙ አምስተኛ ትውልድ የሚባሉ በቴክኖሎጂ የረቀቁ ተዋጊ ጀቶችን ማስተዋውቀዋል። አሜሪካ ቀድማ F-35 እና F-22 ስውር ተዋጊ ጀቶችን አስተዋውቃለች። ሩሲያና ቻይናም ለአሜሪካ ምላሽ የሚሆን ያሉትን ተዋጊ ጀት ሰርተው ለአሜሪካ አሳይተዋል። ሩሲያ Su-57 ተዋጊ ጀት ከአሜሪካው F-35 የተሻለ እንደሆነ አስታውቃለች። ቻይና G-20 ተዋጊ ጀት ተወዳዳሪ የሌለው እንደሆነ ገልጻለች። ለመሆኑ አሜሪካ፣ ሩሲያና ቻይናን ፍጥጫ ውስጥ የከተቱት የዓለማችን ሶስቱ ድንቅ ስውር ተዋጊ ጀቶች ምን የተለየ አቅም አላቸው? ማንስ የተሻለ ነው? ኢትዮ ሚዲያ በዝግጅቱ ሶስቱ ሀገራት የሚመጻደቁባቸውን ሶስት የረቀቁ ተዋጊ ጀቶችን የሚዳስስ ይሆናል። ሰብስክራይብ፣ ላይክ እና ሼር በማድረግ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በቅድሚያ የቻይና መመኪያ የሆነውን G-20 ተዋጊ ጀት የምንመለከት ይሆናል። G-20 ተዋጊ ጀት በቼንግዱ አውሮፕላን ኢንዱስትሪ ግሩፕ የተሰራ አምስተኛ ትውልድ መንታ ሞተር ስውር ተዋጊ እንደሆነ ተገልጿል። G-20 ጄቶ ቻይና የደረሰችበትን የቴክኖሎጂ ኃይል አመላካች ናቸው ተብሏል። በ1990ዎቹ የተጀመረው የጄኤክስኤክስ ፕሮጀክት ዓላማ ቻይና ለሚያስፈልጋት የላቀ ተዋጊ አውሮፕላን አስፈላጊውን ቴክኖሎጂ ማግኘት ነበር ተብሏል። ከ2000 በኋላ የጄኤክስኤክስ ፕሮግራም ሶስት አዳዲስ ፕሮጀክቶችን በተወሰነ የጊዜ ልዩነት ፈጥሯል። እነዚህም G20፣ G31 እና H20 ተዋጊ ጀቶች ሆነዋል። የቻይናው አምስተኛ ትውልድ ተዋጊ አውሮፕላን G20 በቻይና አየር ኃይል ዲዛይን ሆኖ በ2008 ተቀባይነት አግኝቶ እንዲመረት ተወስኗል። G20 ተዋጊ ጀት ከአሜሪካ F-35 እና ከሩሲያው Su-57 ተዋጊ ጀቶች የተሻለ እንደሆነም ይነገራል። ይህ ቦምብ ጣይ ተዋጊ ጀት ማርች 10 ቀን 2017 ወደ አገልግሎት የገባበት ቀን ሆኖ ተመዝግቧል። አውሮፕላኑ ወደ አገልግሎት እስኪገባ ድረስ አንዳንድ የዲዛይን ለውጦች ተከስተውበታል።
በ2011 የመጀመሪያ በረራውን ካደረገ በኋላ እስከ ኦክቶበር 2017 ድረስ ብዙ መዋቅራዊ ንድፎች የሃርድዌር ባህሪያትና መሳሪያው ተለውጠውለታል። በአሁኑ ጊዜ በቻይና አየረል ክምችት ውስጥ 28 G20ዎች እንዳሉም ተገልጿል። ጂሃ ተዋጊ ጀት ከራዳር ተሰውሮ ኢላማውን ያጠቃል ተብሏል። አውሮፕላኑ ኤሌክትሮ ኦፕቲካል ኢላማ አድራጊ ሲስተም ያለው ሲሆን በቻይና ኩባንያ የተገነባው EOTS 86 ኤሌክትሮ ኦፕቲካል ኢላማ አድራጊ ሲስተም በF35 ጥቅም ላይ ከዋለ ANAQ-37 ጋር ተመሳሳይ ነው ተብሏል። ጂሃ በቴክኖሎጂ የተነሳ ለአሜሪካ ባህራይል አስፈሪ እንደሆነበትም ተገልጿል። ይህን ተከትሎም አሜሪካ F22 ተዋጊ ጀቶችን ለማጠናከሪያነት በባህር ዳርቻ አካባቢዎች አስቀምጣለች። የጂሃ ጀት ቴክኖሎጂ በቻይናውያን የመረጃ ጠላፊዎች አማካይነት የአሜሪካውን የF35 ቴክኖሎጂ በመስረቅ የታጠቀ መሆኑ ተገልጿል። በ2009 የታተመው የዎል ስትሪት ጆርናል ዘገባ እንደሚያመለክተው ቻይና በአሜሪካ ላይ በፈጸመችው የሳይበር ጥቃት F35 ወሳኝ የቴክኖሎጂ ሶፍትዌሮችና መረጃዎች በቻይና ጠላፊዎች እጅ መግባቱን አስታውቋል። ጂሃ ተዋጊ ጀት በአንድ አብራሪ ይበራል። ርዝመቱ 20 ሜትር እንደሆነ ተገልጿል። ክንፉ 13 ሜትር ሲሆን ቁመቱ ደግሞ 4.45 ሜትር መሆኑ ተነግሯል። የጂሃ ተዋጊ ጀት ክብደቱ እቃ ሳይጭን 19391 ኪሎ ግራም እንደሆነ ተገልጿል። አጠቃላይ ክብደቱ ደግሞ 32092 ኪሎ ግራም መሆኑ ተገልጿል። ጂሃ ተዋጊ ጀቶች የመጀመሪያዎቹ ስሪቶች በሩሲያ የተመረቱ ሞተሮችን ይጠቀሙ እንደነበር ተገልጿል። በኋላ ላይ ግን ቻይና በራሷ ባመረተችው መንትያ ሞተር እንደተካችው ተገልጿል። በሰዓት እስከ 2100 ኪሎ ሜትር ድረስ መብረር ይችላል። ጂሃ ተዋጊ ጀት 19390 ኪሎ ግራም ክብደት አለው ተብሏል። ጂሃ ተዋጊ ጀት ቻይና የዓለማችን ቀዳሚ ስውር ተዋጊ ጀት ተብለው ለሚነገርላቸው ለአሜሪካ F22 እና F35 ተዋጊ ጀቶች የሰጠችው ምላሽ እንደሆነም ተገልጿል። ቻይና አየር ክልሏን ለሚጥሱ የማንኛውም ሀገር ተዋጊ ጀቶች ምላሽ የምትሰጠው በእነዚሁ ጂሃ ተዋጊ ጀቶች መሆኑን ተገልጿል። ሩሲያ Su-57 የተሰኘውን በቴክኖሎጂ የረቀቀ ስውር ተዋጊ ጀት ለዓለም አስተዋውቃለች። Su-57 አዲስ የሩሲያ ተዋጊ አውሮፕላን ነው። የሩሲያው Su-57 መንታ መቀመጫ እንደሆነ ተገልጿል። መጀመሪያ ላይ PAK-FA የአየር ልዕልና ተዋጊ እንደሆነ ይታሰብ ነበር ተብሏል። ይሁን እንጂ የአውሮፕላን ሁለተኛ ደረጃ የመሬት ጥቃት የመሰንዘር አቅም እንዳለው ታውቋል። ይህ አዲስ ስውር አውሮፕላን በእድሜ መግፋት ሚግ 29 እና Su-27 ተዋጊዎችን ለመተካት ታስቦ የተዘጋጀ ነው ተብሏል። የሩሲያው Su-57 ለአሜሪካ F-22 እና ለF-35 ተዋጊ ጀት መልስ ተደርጎ ሊታይ ይችላል ተብሏል። የዚህ አውሮፕላን እድገት የጀመረው በ2001 መሆኑ ተገልጿል። Su-57 ተዋጊ ጀት በተለያየ ጊዜ ፈተናዎችን ወስዷል። እነዚህ ፈተናዎች የተጠናቀቁት በ2015 መሆኑም ተገልጿል። ይህ ተዋጊ ጀት በ2017-18 ወደ አገልግሎት እንደሚገባና እስከ 2020 ድረስ ሙሉ የሥራ አቅም ላይ እንዲደርስ ታስቦ ነበር ተብሏል። ይሁን እንጂ በ2017 አውሮፕላኑ መጠነ ሰፊ ምርት ለማግኘት ዝግጁ አልነበረም ተብሏል። አብዛኛውን ጊዜ መሰናዶዎች ከቴክኒካል ጉዳዮች ጋር የተያያዙ ሳይሆኑ አይቀሩም ተብሏል። የአንዳንድ ዋና ዋና ስርዓቶች ያልተሟሉ እድገት ነበራቸው ተብሏል። እንደ ሞተሮች፣ አዳዲስ ሚሳይሎችና የኤሌክትሮኒክስ መሳሪያዎች እንዲሁም የገንዘብ ድጋፍ ችግሮች እንዳጋጠሙ ተገልጿል። በ2018 ቢያንስ 9 Su-57 አውሮፕላኖች ተሰርተዋል። በ2019 የሩሲያ አየር 76 Su-57 ተዋጊዎችን ለመጀመሪያ ጊዜ እንዲቀርቡለት ትዕዛዝ ሰጥቶ እንደነበር ተገልጿል። አምራች ድርጅቱ የተሟላ መጠን ያለው ምርት የጀመረው በዚሁ ዓመት ነበርም ተብሏል። የSu-57 ተዋጊ ጀቶች ምርት በ2028 እንደሚጠናቀቅም ተገልጿል። በ2019 ሙከራ ላይ በደረሰበት አደጋ ስውር ተዋጊ ጀቱ በጅምላ እንዲመረት እንቅፋት ሊሆንበት ይችል ተብሎ
የነበረ ቢሆንም በብዛት መመረቱን ቀጥሏል። ሱ-57 ለውጭ ደንበኞችም ይቀርባል ተብሏል። ሱ-57 ተዋጊ አውሮፕላን የአምስተኛው ትውልድ ተዋጊ ተብሎ ቢጠራም አንዳንድ የአሜሪካ ወታደራዊ ባለስልጣናት ሱ-57 የተራቀቀ የአራተኛ ትውልድ ተዋጊ እንደሆነ አድርገው እየጠሩት ይገኛል። የሩሲያ ሱ-57 ተዋጊ ጀት ከአሜሪካ ኤፍ-35 ተዋጊ ጀት ጋር ተቀራራቢ ችሎታ እንዳለውም ተገልጿል። የዚህ አውሮፕላን እድገት በከፊል የተደገፈው በህንድ ሲሆን ህንድ ከሱ-57 ቀጣይ ትውልድ ተዋጊዎች 250 የሚደርሱ ለመግዛት አቅዳ ነበር ተብሏል። በጥቅሉ ሲታይ የሱ-57 ንድፍ የተለመደ ነው። ይህ ብዙ ሚና ያለው ተዋጊ የራዳር ሞገዶችን ለማጥፋት በስውር የሚቀረጽ ቅርጽ ይጠቀማል። የጦር መሳሪያዎች የሚቀመጡት የውስጥ የጦር መሳሪያ ጣቢያዎች ውስጥ ሲሆን እነዚህ መሳሪያዎች ራዳርን በስውር እንዳይሸረሽሩ ያደርጋሉ። በሞተሮቹ ከሁለት ትላልቅ የጦር መሳሪያ ጣቢያዎች ይገጣጠማሉ። በተጨማሪም ከአየር እስከ አየር ለሚደርሱ አጭር ርቀት ያላቸው ሚሳይሎች ሁለት የጎንዮሽ መሳሪያዎች አሉ ተብሏል። ይህ አውሮፕላን እስከ 7500 ኪሎ ግራም የሚደርስ የጦር መሳሪያዎች እንደሚሸከም ይታመናል። ሱ-57 በአንድ አብራሪ ይበራል። ርዝመቱ 20.1 ሜትር፣ የክንፍ ስፋቱ 14.1 ሜትር እንዲሁም ቁመቱ 4.6 ሜትር መሆኑ ተገልጿል። የክንፍ አካባቢው ደግሞ 848 ስኩዌር ሜትር ሲሆን ባዶ ክብደት 18000 ኪሎ ግራም እንደሆነ ተገልጿል። ሱ-57 መሳሪያ ተሸክሞ 25000 ኪሎ ግራም ይመዝናል። በከፍተኛ ፍጥነት በሰዓት 2135 ኪሎ ሜትር ይበራል። የሱፐርሶኒክ ክልል ደግሞ 1500 ኪሎ ሜትር መሆኑ ተገልጿል። ሱ-57 የተለያዩ አውዳሚ ቦምቦችና ከ10 በላይ ሚሳይሎችን መያዝ እንደሚችልም ተገልጿል። አሜሪካ ተወዳዳሪ የለው የምትለው መተማመኛ ተዋጊ ጀቷ ኤፍ-35 ይሰኛል። በዘመናዊነት በዓለም ወደር የሌላቸው ተዋጊ ጀቶች መሆናቸውና ቀለማቸውም በጠላት ራዳር እንዳይገኙ የሚረዳቸው በመሆናቸው በሀገራት ተመራጭ ሆነዋል ተብሏል። ኤፍ-35 የጦር አውሮፕላኖች አምስተኛ ትውልድ የጦር አውሮፕላኖች ይባላሉ። ኤፍ-35 የጦር አውሮፕላኖች የሚመረቱት በዘጠኝ ሀገራት አስተዋጽኦ እንደሆነ ተገልጿል። አሜሪካ፣ እንግሊዝ፣ ቱርክ፣ ጣሊያን፣ ካናዳ፣ ኖርዌይ፣ ኔዘርላንድስ፣ ዴንማርክ እና አውስትራሊያ ይህንን መሳሪያ በትብብር ያመርታሉ። ኤፍ-35 ተዋጊ ጀት በነጠላ ሞተር የሚንቀሳቀስ ቢሆንም ዝቅተኛ ራዳር ያለው አምስተኛው ትውልድ ጥልቅ ባለ ብዙ ዓላማ አውሮፕላን እንደሆነ ተገልጿል። የኤፍ-35 ተዋጊ ጀት ተልዕኮ በአብዛኛው ወደ ጠላት ግዛት ሰርጎ መግባት እና ወሳኝ የሆኑ የመሬት ኢላማዎችን መምታት እንደሆነ ተገልጿል። ኤፍ-35 ተዋጊ ጀት አስፈላጊ ሆኖ ሲገኝ የአየር ተልዕኮዎችን ማከናወን ይችላል። በመሰረቱ ሶስት የተለያዩ የአውሮፕላኑ ስሪቶች መኖራቸውም ተገልጿል። የመጀመሪያው ሞዴል ኤፍ-35 ከሌሎች ኤፍ-35 ሞዴሎች ጋር ሲነጻጸር የሚመረተው ደረጃውን የጠበቀ አውሮፕላን ማረፊያና አውሮፕላን ማረፊያ ላይ በሚያርፍበትና በሚነሳበት መንገድ መመረቱ ነው ተብሏል። የኤፍ-35 ተዋጊ ጀት ዋጋው ከ250 ሚሊዮን ዶላር በላይ እንደሆነ ተገልጿል። የሁለተኛው ስሪት ኤፍ-35 ትልቁ ልዩነት ከሌሎች የኤፍ-35 ሞዴሎች ተነስቶ በመደበኛ የአየር ማረፊያዎች ላይ ማረፍ መቻሉ ነው ተብሏል። እንደ ሄሊኮፕተር ያሉ ውስን ቦታ ካላቸው ማኮከቢያዎች መነሳት ማረፍም ይችላል። ለጭስ ማውጫው መመሪያ ቴክኖሎጂ ምስጋና ይግባውና ኤፍ-35 ልክ እንደ ሄሊኮፕተር በአቀባዊ መነሳት ይችላል። ኤፍ-35 ተዋጊ ጀት ከአየር ላይ ነዳጅ መሙላት ይችላል። የድብቅ ችሎታው በማይፈለግበት ጊዜ ቢበዛ 12250 ኪሎ ግራም ኤምኬ-82 ቦምቦችን ወይንም 61 ቶን ኤምኬ-84 ቦምቦችን መያዝ ይችላል። አውሮፕላኑ ለአየር ተልዕኮ ቢበዛ 14 የአየር ሚሳይሎችን መሸከም ይችላል። ኤፍ-35 ተዋጊ ጀት በሁሉም አቅጣጫ ከሩቅ ርቀት የሚተኮሱትን ባላስቲክ ሚሳይሎችን መለየት ይችላል። በዚህም አላስካ ውስጥ በተደረገ ሙከራ ከ1000 ኪሎ ሜትር ርቀት ላይ የተተኮሰ ባላስቲክ ሚሳይልን በማየት በስክሪኑ ላይ
ማሳየት ችሏል። የተገኘው የጥላት ኢላማ ወደ ሌላ አውሮፕላን ወይንም ሌላ መርከብ ስክሪን ማስተላለፍ እንደሚችልም ተገልጿል። በአየር ላይ ያለ ከወዳጅ ኃይሎች የተተኮሰውን ባላስቲክ ሚሳይል ተቆጣጥሮ ሚሳይሉን ሊመራ ይችላል። በአየር ላይ ከወዳጅ ኃይሎች የተተኮሰውን የክሩዝ ሚሳይል መቆጣጠርና በተመሳሳይ መልኩ መምራት ይችላል። የራሱን ራዳር በመጠቀም ከሶፍትዌር ጋር ከተመሳሳይ ኔትወርክ ጋር የተገናኘውን የአየር መከላከያ ሲስተም የራዳር ክልልን ከፍ ሊያደርግ ይችላል። የF-35 ራዳር በጣም የላቀ ስለሆነ ከሌላ አውሮፕላን፣ መርከብ ወይንም ሌላ አካል በሚያገኘው ኢላማዎች ላይ መተኮስ ይችላል። በእነዚህ ባህሪያት የባላስቲክ ሚሳይል የክሩዝ ሚሳይል ወይንም ጸረ መርከብ ሚሳይል ኢላማውን ይወስናል። ኢላማውን በራሱ ላይ ይቆልፋል፣ ወደ ሌሎች አካላት ወይም በቀጥታ ወደ ጥይቶቹ ያስተላልፋል። F-35 ውድ አውሮፕላን ቢሆንም ለዛሬው ዓለም በጣም አዳዲስ ቴክኖሎጂዎች ይዘዋልና ለተጠቃሚዎቹ ትልቅ እድሎችን ይሰጣል ተብሏል። F-35 ተዋጊ ጀት ለውጊያ ሲወጣ የሚይዛቸውን የጦር መሳሪያዎች ስንመለከት አንድ ቁራጭ 25 ሚሜ መድፍ ከአራት በርሜሎች ጋር ይዛል። 14 ከአየር ወደ ላይ የሚተኮሱ ሚሳይሎችን እንደሚሸከም ተገልጿል። ለባህር ኃይልም ጥቃት GSM ሚሳይል ይዛል። MK84፣ MK83፣ MK82 ቦምቦችን መታጠቅ ይችላል። በተጨማሪም ሲቢዩ 100 ክላስተር ቦምብና B61 የኒውክሌር ቦምብ እንደሚይዝም ተገልጿል። F-35 የጦር ጀቶች ሁለገብ አውሮፕላኖች እንደሆኑ ተገልጿል። በዚህ ምክንያት የዚህ የጦር ጀት 3 አይነቶች ተሰርተዋል። እነዚህ ሞዴሎችም F-35A፣ F-35B እና F-35C ይሰኛሉ። ቱርክ በጣም አስፈላጊ የሆኑትን የF-35 ተዋጊ ጀት ክፍሎችን እንደምታመርትም ተገልጿል። አሜሪካ፣ ሩሲያ፣ ቻይና ከመቼውም ጊዜ በበለጠ በቴክኖሎጂ የተራቀቀ የጦር መሳሪያ እሽቅድድም ውስጥ ገብተዋል። ሀገራቱ በተደጋጋሚ አዳዲስ መሳሪያዎችን በማስተዋወቅ አንዳቸው ከሌላቸው የተሻሉ መሆናቸውን እየገለጹ ይገኛል። ወታደራዊ ተንታኞች የሶስቱ ሀገራት ወታደራዊ ፍጥጫ ከመቼውም ጊዜ በላይ ትኩረት እንደሚሻ ገልጸዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃ በዚህ ተጠናቋል። የቀረበላችሁ መረጃ ከወዳችሁ ሰብስክራይብ፣ ላይክ እና ሼር ማድረግ ድጋፋችሁን ግለጹልን። በሌላ የቴክኖሎጂ ዝግጅት እስከምንገናኝ ሰላምና ጤና ከእናንተ ጋር ይሁን። ኢትዮጵያ ለዘላለም ትኖር።